ሻሎም ተወዳጆች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ ብዙ ሰላም ይብዛላችሁ። ሰላም ብያለሁ ሁላችሁን። የዘላለም ሕይወት ሚኒስትሪ ዝግጅታችን ተጀምሯል። ወንድማችሁ ፓስተር ትዝታው አብሬያችሁ ቆያለሁ። የረዳን ይህንን ጊዜ ይህን ሰዓት ለጥቅማችን አሳልፎ የሰጠን አምላክ ስሙ ለዘላለም የተባረከ ይሁን። የህይወት ብርሃን ይሆንልሃል በሚል ርዕስ ነው የገባሁት። ይሄ ብርሃን ምን እንደሆነ መጽሐፍ ቅዱስን መሰረት አድርገን እንማማራለን። ይሄ መልእክት ለሌሎች እንዲደርስ ሼር፣ ሰብስክራይብ እና ላይክ እያደረጋችሁ ታብ እያደረጋችሁ አብራችሁኝ እንድትቆዩ በጌታ ፍቅር ሁላችሁን እጋብዛለሁኝ። ክብር ለኢየሱስ ይሁን። ሃሌሉያ። ቀድማችሁ የገባችሁ ሰላም እያላችሁኝ ያላችሁ ወገኖች ሁሉ ተባረኩ፣ ጸጋ ይብዛላችሁ። እሺ፣ ገሊላ ተባረኪ፣ ጸጋ ይብዛልሽ። ጁሊያ እሺ፣ ርብቃ፣ ቤዛዊት፣ ሞናሊዛ፣ ጌታ ኢየሱስ ዘመናችሁን ይባርክ። እያየው ነው፣ ሰላምታችሁን እያየው ነው። ተባረኩ። አብነት ተባረክ፣ ጸጋ ይብዛልህ ወንድሜ። ዶክሌ እንዴት ነህ? ደህና ነው ሆይ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እሺ፣ ጥያቄዎችም ካሉ እንነጋገራለን። ዛሬ ሰፋ ያለ ጊዜ ወስደን እግዚአብሔርን ቃል እንማራለን። እግዚአብሔር መልካም ነው። በደንብ ይሰማል ድምፁ? እሺ። ዴቪድ ተባረክ፣ ሃኒታ፣ አህመድ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ አልችልም ልገልጣት የመውደድን ብዛት አልችልም ልገልጣት አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ አልችልም ልገልጣት የመውደድን ብዛት አልችልም ልገልጣት የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር የመረጥከኝ ተባረክልኝ የወደድከኝ ከፍ በልልኝ ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስግን። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስግን። ሃሌሉያ አንተን ካገኘው ጀምሮ
ህይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጣት የመውደድን ብዛት አልችልም ልገልጣት ሰው ያርገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስግን። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስግን። የሩቅ ሀገር የጽዮን ተጓዥ ነኝ በሰማይ ሀገር ያለኝ የመረጥከኝ ከፍ በልልኝ ታድያለሁ አገር ይገባለሁ። ሃሌሉያ። የሩቅ ሀገር የጽዮን ተጓዥ ነኝ በሰማይ ሀገር ያለኝ ታድያለሁ ዘላለም አርፋለሁ ታድያለሁ አገር ይገባለሁ። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስግን። ክብር ለኢየሱስ ይሁን። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስግን። ክብር ለኢየሱስ ይሁን። ሃሌሉያ። ሰው ያደረገን የእግዚአብሔር ጸጋ፣ ሰው ያደረገን የእርሱ ምሕረት፣ የእሱ ቸርነት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ወደ 104 ሰዎች ይታዩኛል። አሁን ታብ አድርጉ። በደም ታብ እያደረጋችሁ የህይወት ብርሃን ይሆንልሃል በሚል ርዕስ እንቆያለን። ወንድዬ ጌታ ኢየሱስ ዘመንህን ይባርክ። አይቻለሁ ሰላምታህን። ጌታ ኢየሱስ ዘመንህን ይባርክ። ያ ሞዴሬተር ላይ ስላላችሁ ወንድዬ አንተ አለህ፣ ሌሎችን አላስገባሁም ባለፈው እንትን ካልን በኋላ። ኦኬ ኮመንት ሞዴሬተር የመስቀሉ ቃል አለ። የመስቀሉ ቃል ማኔጅ ማድረግ ትችላለህ። ክብር ለእግዚአብሔር ይሁን። ጸጋ ይብዛላችሁ። የዮሐንስ ወንጌል ምዕራፍ 8 ቁጥር 12ን ታወጡና አብረን እናነበዋለን። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። እደግመዋለሁ። ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ሁለት ንጽጽራዊ ነገሮች አሉ። አንዱ ብርሃን ነው፣ አንዱ ጨለማ ነው። ጨለማ የሚሆንበትና ብርሃን የሚሆንበት ደግሞ ሁለት አይነት አሰራሮች አሉ። ሁለት አይነት መንገዶችን ናቸው፣ ጌታን መከተልና አለመከተል። ጌታን ሰው ሲከተል የሕይወት ብርሃን ይሆንለታል። ጌታን ሲተውና ዓለምን ሲመርጥ በጨለማ ይመላለሳል። ምንድን ነው ይሄ ብርሃን? ይሄ ብርሃን ምንድን ነው? አሁን ዋናው ጉዳይ የሕይወት ብርሃን ይሆንልሃል የሚለው ነው። ዛሬ በዚህ ቀን ቀኑ ጨለመ፣ ተስፋ የለም፣ ወዴት ነው የምንሄደው? መጨረሻችን ምን ይሆን? እጣ ፈንታችን ምን ይሆን? እድል ፈንታችን ምን ይሆን? እያሉ ለሚጨነቁ
የህይወትን ብርሃን የጌታ የኢየሱስ ክርስቶስን የተስፋ ቃል ዛሬ በዚህ ምሽት ቀን ላይ ላላችሁ ዛሬ በዚህ ቀን ማለዳ ላይ ላላችሁ በዚህ ማለዳ ይህንን እውነት አካፍላችኋለሁ። የህይወት ብርሃን ይሆንልሃል። የሚሆን የህይወት ብርሃን። የህይወት ብርሃን ከምናየው ከቀኑ ብርሃን በፀሐይ ወገግታ ከሚገለጥ ብርሃን በእሳት እና ደግሞ በሌሎች ኤሌክትሮኒክሶችን ተጠቅመን በምናወጣው ላይት የሚመጣውን ብርሃን አይደለም። ይሄ የህይወት ብርሃን የተለየ ነው። ለዛ ነው የህይወት የሚል ቅጽል የተሰጠው። የህይወት ብርሃን። ሃሌሉያ! እንዴት ደስ ይላል ወገኖቼ! ህይወት ያለ ብርሃን መኖር አትችልም። ህይወት ያለ ብርሃን መኖር አትችልም። እያንዳንዱ የቀን እንቅስቃሴያችን የሚከናወነው በምንድን ነው? በብርሃን። በጨለማ ሰው ስራ አይሰራም። ሰው ስራ የሚሰራው በብርሃን ነው። በጨለማ አይሰራም። የሚዳሰስ ጨለማ፣ ድቅድቅ ጨለማ ውስጥ እቃ ጠፍቶ አይገኝም። ሰውም ተፈልጎ አይገኝም። ስለዚህ ነው ብርሃን የሚያስፈልገው። እዚህ ጋር ጌታ ኢየሱስ የሚናገረው ግን በጣም የተለየ እያንዳንዱ ሰው ሊኖረው የሚገባ እያንዳንዱ ሰው በውስጡ ሊበራለት የሚገባ የህይወት ብርሃን ብሎ ነው የሚጠራው። ይሄንን ብርሃን ቀጥታ ጌታ ኢየሱስ ከራሱ ጋር ነው ያገናኘው። ምን ብሎ? እኔ የዓለም ብርሃን ነኝ። የዓለም ብርሃን እኔ ነኝ ነው ያለው። የዓለም ብርሃን ፀሐይ አይደለም። የዓለም ብርሃን ጨረቃ አይደለም። መንግስት ያበራልን መብራት አይደለም። ኦኬ፣ የዓለም ብርሃን ማን ነው? ኢየሱስ ነው። እነዚህ ብርሃኖች አያስፈልጉም እያልኩ አይደለም። ፀሐይም ቀናትንና ዘመናትን ለመቁጠር የተሰቀሉ ብርሃናት በሙሉ አስፈላጊ ናቸው። ዘፍጥረት ምዕራፍ አንድ ላይ ስታነቡ እግዚአብሔር የፈጠራቸው ብርሃናት ቀንንና ጨለማን፣ ቀንንና ሌሊትን ለመለየት ዘመንን ለመቁጠር የሚያስችሉ ብርሃናት ናቸው። እግዚአብሔር ፐርፐዝሊ የሰራቸው ናቸው። አያችሁ፣ ፐርፐዝሊ እግዚአብሔር የፈጠራቸው ናቸው። ነገር ግን አሁን ኢየሱስ እየተናገረ ያለው ብርሃን ከማንነት ከተፈጠርክበት የህይወት ዓላማ ጋር አብሮ የሚሄድ ጉዳይ ነው። እሱ ራሱ ነው የዓለም ብርሃን ነኝ ያለው። ይሄ እኔ ነኝ ያለው ጌታ ነው የህይወት ብርሃን ተብሎ የተጠራውም እሱ ነው። ወይም ደግሞ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል ሲል ጌታ ኢየሱስን እየተከተሉ የሚሄዱ ሰዎች ከፊታቸው የቀደመው ብርሃን የእነሱ የህይወታቸው ብርሃን ይሆንላቸዋል ማለት ነው። በጣም የሚገርመኝ ትዝ ያለኝ ነገር ምንድን ነው? በእስራኤላውያን ታሪክ ውስጥ ወደኋላ ተመልሳችሁ ስታነቡ በስደታቸው ጊዜ ከግብፅ ወጥተው ወደ ምድረ ርስት ሲጓዙ የብርሃን አምድ እግዚአብሔር በሰማይና በምድር መካከል ይተክል ነበር እና በእስራኤላውያን በኩል ብርሃን ይሆናል፣ በግብፃውያን በኩል ጨለማ ይሆናል። እግዚአብሔር ባህር ብቻ አይደለም ከፍሎ ያሻገራቸው፣ በቀን ጨለማና ብርሃንን እየለየ እግዚአብሔር። በጣም የሚገርም ነው። በብርሃን አምድ ይመራቸው ነበር። ለእስራኤላውያን ለመረጠው ህዝብ ብርሃን ነው። በባርነት ህዝቡን እየጨቆነ ለሚኖረው ለፈርዖንና ለሰራዊቱ ግን ምን ነበረ? ጨለማ ነበር ይላል። ልክ እንደዛው አሁን ያው ተምሳሌት ነው። የሚመጣው የዓለም ብርሃን ኢየሱስ ክርስቶስን የሚወክል ነው። እሱን የሚከተሉ የህይወት ብርሃን ይሆንላቸዋል። እሱን የተዉ ህይወትን ይተዋሉ፣ ብርሃንን ይተዋሉ። በብርሃን ሊኖሩና ሊመላለሱ አይችሉም። ብርሃን ደስታ እንደሚፈጥር ስናየው ቀን ሲሆን ጠዋት መስኮታችንን ስንከፍት ደስ እንደሚለን ልክ እንደዛው ኢየሱስን ማየት የህይወት ብርሃን ነው። ደስታ ነው፣ ሰላም ነው፣ እረፍት ነው፣ ምቾት ነው። ሃሌሉያ! በእግዚአብሔር ዘላለማዊ እቅድ ውስጥ መኖር ነው የህይወት ብርሃን። አያችሁ፣ ኢየሱስ የሌለው ሰው ይሄ የህይወት ብርሃን የለውም። ኢየሱስን የማይከተል ሰው ይሄ የህይወት ብርሃን የለውም። ይሄ ብርሃን በዮሐንስ ወንጌል ምዕራፍ አንድ ላይ ዮሐንስ ሲያብራራ እንዲህ አለ። በመጀመሪያ ቃል ነበር አለ። ስለ ኢየሱስ ነው የሚናገር። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበረ ይልና
ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች። ይኸውላ ሕይወት የሚጀምረው ከዚህ ነው። የሕይወት መጀመሪያ እርሱ ነው። ማን ነው እርሱ? ኢየሱስ ነው። የሕይወት መሰረት ማን ነው? ኢየሱስ ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ሕይወት ይሄ ከእግዚአብሔር መለኮታዊ ባህሪ የሰው ልጆች የተካፈልነው ሕይወት የሰው ብርሃን ተብሎ ይጠራል። የሰው ብርሃን በደንብ ስሙ። ብርሃንም በጨለማ ይበራል፣ ጨለማ አላሸነፈውም ይላል። የብርሃን ባህሪ ጨለማን መግፈፍ ነው፣ ማብራት ነው። ስለ ኢየሱስ የተነገረው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር ተብሎ የተነገረለት የአብ ቃል ኢየሱስ ክርስቶስ ይኸው እሱ ራሱ ሕይወት ነው፣ ብርሃን ነው። የብርሃን ደግሞ ጥቅሙ ጨለማን መግፈፍ ነው፣ ጨለማን መግፈፍ ነው። አላሸነፈውም። ይሄ ጨለማ ሊያሸንፈው የማይችል ብርሃን። እናንተ ምን አይነት ብርሃን! አሁን መዝሙረኛው ዳዊት ምን ይላል? ጨለማ በአንተ ዘንድ ከቶ አይጨልምም ይላል። ጨለማ በአንተ ዘንድ ከቶ አይጨልምም። በጌታ ዘንድ ጨለማ የሚባል ነገር የለም። ጨለማ የዚህ ዓለም ስርዓት ሊሆን ይችላል። በእግዚአብሔር ዘንድ ግን ጨለማ የለም። ኢቭን የምንገባባት ዓለም በዮሐንስ ራእይ ምዕራፍ 21 ላይ የተጠቀሰችው ምዕራፍ 22 ላይ የተብራራችው ያቺ ከተማ ምን የላትም? ብርሃንና ይሄ ፀሐይ ጨረቃ አያስፈልጓትም። በጉ ራሱ ብርሃኗ ሆኖ ይኖራል ይላል። በጉ ራሱ በጉ ማለት የእግዚአብሔር ልጅ ኢየሱስ ራሱ ብርሃን ሆኖ የሚኖርባት የሚያበራባት ከተማ ስለሆነች ለዛች ለምትመጣው ከተማ ከእግዚአብሔር ዘንድ ዮሐንስ ስትወርድ ያያት ብርሃን አያስፈልጋትም ይላል። አይገርም? ምክንያቱም ብርሃኗ ማን ነው ይላል? በጉ ነው፣ ኢየሱስ ነው። ሃሌሉያ። ልመልሳችሁና ወደ ዮሐንስ ወንጌል ምዕራፍ 1 እንዲህ ይላል፣ ቁጥር 6 ጀምሮ ስታነቡ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ይመሰክር ዘንድ ኢየሱስ ክርስቶስ እንደሚመጣ፣ የእግዚአብሔር መንግስት እንደቀረበች፣ መንገዱ እንዲስተካከል፣ ጎዳናው እንዲጠረግ፣ ንስሐ እንዲገቡ እየተናገረ የመጣው ዮሐንስ ስለ ብርሃን ሊመሰክር የመጣ ነው። ያ የሚመሰክርለት ብርሃን ማን ነው? ከሱ በስድስት ወር ዘግይቶ የሚመጣው ኢየሱስ ክርስቶስ፣ ከማርያም የተወለደው ኢየሱስ ክርስቶስ። ጨለማ ያላሸነፈው እሱ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ማን? ዮሐንስ መጥምቁ። እሱ ብርሃን አልነበረም። እውነተኛው አማናዊው ብርሃን ይመጣ የነበረው ኢየሱስ ነውና ስለ ኢየሱስ ሊመሰክር መጣ እንጂ ዮሐንስ ራሱ ብርሃን አልነበረም። የብርሃን ታሪክ የሚጀምረው ጥንትም ከእግዚአብሔር ዘንድ በዘፍጥረት አንድ ላይ እንደምናነበው በኋላም በክርስቶስ ኢየሱስ በአካል መገለጥ ብርሃን ወደ ዓለም መጥቷል። ምን አይነት ብርሃን? ጨለማ ማያሸንፈው ብርሃን፣ ክፋት ማያሸንፈው ብርሃን፣ የጥልቁ አሰራር ማያሸንፈው ብርሃን፣ የእግዚአብሔር ሕይወት የሆነ ብርሃን። አሜን። ከዛ በኋላ ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ስለ ኢየሱስ ነው የሚናገረው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ፀሐይ እንኳን ለሰው ሁሉ አታበራም። አይገርማችሁ? ፀሐይ ለሰው ሁሉ አታበራም። አሁን አሜሪካ ላይ ቀን ሲሆን ኢትዮጵያና አፍሪካ፣ ሌላው ዓለም ላይ በዛ በኩል ያለው ዓለም ላይ ደግሞ ጨለማ ነው የሚሆነው፣ ግርዶሽ የሆነው ጨለማ ይሆናል። ፀሐይ እንኳን ለሰው ሁሉ አታበራም። ለሰው ሁሉ ማብራት የሚችለው ፀሐይ ብርሃን ማን ነው? እርሱ ኢየሱስም ኢየሱስም ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። ዓለም በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። አይገርማችሁም? በዓለም ነበር። እግዚአብሔር የሌለበት ስፍራ የለም። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በዘላለም አምላክነቱ በሁሉን ቻይነቱ በፈጣሪነቱ ሲኖር ከመለኮትነቱም የጎደለበት ምንም ነገር የለም፣ የሚጎልበትም ምንም ነገር የለም። በሁሉ ስፍራ ይገኛል፣ በሁሉ ስፍራ አለ። እሱ ምንድን ነው? ብርሃን ነው። በዓለም ነበረ ይላል። ዓለምን የሚያስተዳድረው እሱ ነው። በስጋ የተገለጠው አምላክ ነው። እሱ አምላክ ነው። ዓለሙ ግን አላወቀውም ይላል።
የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ሶ ወደ ዓለም የመጣው ብርሃን ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም ተብሎ የተጻፈለት የተነገረለት የናዝሬቱ ኢየሱስ የእግዚአብሔር አብ ልጅ ኢየሱስ ነው። የህይወት ብርሃን ይሆንልሃል ወንድሜ። ይሄን መልእክት የምትሰሙኝ እህቶቼና ወንድሞቼ የህይወት ብርሃን እንዲሆንላችሁ፣ ህይወታችሁ የብርሃን እንዲሆን፣ ዘመናችሁ የብርሃን እንዲሆን፣ ተስፋችሁ የብርሃን እንዲሆን፣ መጨረሻችሁ ብርሃን እንዲሆን ዛሬ በክርስቶስ ኢየሱስ ማመንና እሱን መከተል ሊሆንላችሁ ይገባል። ወይም ደግሞ ኢየሱስን ልትከተሉ ይገባል። እኔን የሚከተል የህይወት ብርሃን ይሆንለታል ነው የሚለው። እኔን የሚከተል ማንንም ተከትለ የህይወት ብርሃን አይሆንልህም። ሊስን ብራዘር፣ ማንንም ተከትል የሰማይ መላእክትን ፍጡራንን ከዚህ በፊት እግዚአብሔርን አገልግለው ያለፉ ሰዎችን እንድትከተል አይደለም የተጠራው፣ እራሱን ባለቤቱን ኢየሱስን እንድትከተል ነው። ሼር እያደረጋችሁ ታብ እያደረጋችሁ ላይክ እያደረጋችሁ ስሙ፣ እንዳትረሱ። ያው ስራችሁን ቶሎ ቶሎ ማስታወስ ስለሌለብኝ ነው፣ ትምህርቱ ላይ ትኩረት ለማድረግ ነው። እና እሱ እንድታደርጉ አደራ ላለሁኝ። ታብ እያደረጋችሁ ሼር እያደረጋችሁ ስሙ። ሰብስክራይብ ማድረግ የምትችሉም ሰብስክራይብ አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ተባረኩ። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። አየው አሁን ብርሃንን ፀሐይን ወደ ፀሐይ ፊቷን ስታዞር ምድር ስትሽከረከር በፀሐይ ዙሪያ ፊቷ ወደ ፀሐይ ስትመልስ ቀን ይሆንላታል። ኢየሱስን ስታየው ነው ብርሃን የሚሆንልህ። ኢየሱስን ስትከተል ነው ብርሃን የሚሆንልህ። ይሄ አሁን የምናየው ሰማይ ላይ ያሉት ብርሃናት እኮ እግዚአብሔር ዘወር ቢያደርጋቸው ምድር ሙሉ በሙሉ በጨለማ ነው የምትወረሰው። ሙሉ በሙሉ የተፈጥሯዊ የሆነው ጨለማ ማለት ነው። ሰው ኢየሱስ ከሌለው፣ ወጣቶች ኢየሱስ በሕይወታችሁ ከሌለ እንዲህ አይነት ጨለማ ነው ያለው። ገንዘብ ሊኖርህ ይችላል፣ ስራ ሊኖርህ ይችላል፣ መውጣት መግባት ልትችል ትችላለህ፣ ስልጣን ሊኖርህ ይችላል፣ ዘመድ ሊኖርህ ይችላል፣ በምድር ላይ ለሰው ልጅ አስፈላጊ የሆኑ ቤዚክ ኒድስ ተብለው የሚጠሩ ነገሮች ሊኖርህ ይችላል። ኢየሱስ ከሌለ የምትኖረው በጨለማ ውስጥ ነው። ለዚህ ነው የህይወት ብርሃን የሆነውን ጌታ መቀበል አስፈላጊ የሆነው። ለዚህ ነው በእንደዚህ አይነት መንገድ በሶሻል ሚዲያ ፕላትፎርሞች፣ በዩቲዩብ፣ በፌስቡክ የምናገለግላችሁ እኛ የቀመስነውን ህይወት እኛ ያገኘነውን የህይወት ብርሃን እንድታገኙ ነው ወንድሜ። ማረፍ እንዲሆንልህ ነው የህይወት ብርሃን እንዲሆንልህ ነው ኢየሱስን የምንሰብከው። ሃሌሉያ። ይህንን ብርሃን ያገኙ ሰዎች በዚህ ብርሃን ውስጥ ነው ለዘላለም የሚኖሩት። ተመልከቱ። ስመለስ ወደ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ወደ ተነሳንበት ነጥብ ስመለስ፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተልኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ተመሳሳይ ነገር አንድ ምዕራፍ ዘላችሁ ምዕራፍ 8ን አልፋችሁ ወደ ምዕራፍ 9 ስትሄዱ ከመወለዱ ጀምሮ እውር ሆኖ ከእናቱ ማህፀን የወጣው የተወለደውን ሰው ታሪክ በቤተ መቅደስ ደጃፍ ሆኖ ከሰዎች እየለመነ ይኖር የነበረ ኑሮውን ይገፋ የነበረን ምስኪን ሰው ታሪክ ያስነብበናል ዮሐንስ። ይህ ሰው ከእናቱ ማህፀን ጀምሮ አይነ ስውር ሆኖ ስለተወለደ ሐዋርያቱ ኢየሱስን ይህ ሰው በማን ኃጢአት ነው እውር ሆኖ የተወለደው ብለው ጠየቁት። ጌታ ምን አለ? በእሱ ኃጢአት ወይም በቤተሰቦቹ ኃጢአት ሰርተው አይደለም፣ ነገር ግን የእግዚአብሔር ክብር በእርሱ እንዲገለጥ ይህ ሆኗል። ከዛ በኋላ ያንን አይነ ስውር ጠራው እና ምን ይላል? ተመሳሳይ ቃል ልሰጣችሁ ነው። ቁጥር 4 ጀምሮ ስታነቡ ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ካለ በኋላ ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ያው የሚያዝባትን ሌሊት ሲናገር ነው። በዓለም ሳለው የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ፣ በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆ መጠመቂያ ታጠብ አለው። ትርጓሜው የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ።
ሰውየው አይኑ በራ። በቃ ይሄ ስመሰክር አይኔን እንዳበራ የሚለው መዝሙር ላይ በካራክተር ያስቀመጥኩት ሰው ይሄ ነው አንዱ። ሌላኛው በርጠሚዎስ የሚባለው ሰው ነው። ባይ ዘ ዌይ አዲሱ መዝሙርም ላይ ተመሳሳይ በዚህ ዙሪያ የተሰራ አንድ መዝሙር አለ። በጣም ድንቅ የሆነ መዝሙር እንደ ፓርት ቱ የምንሰማው እንደ ክፍል ሁለት የምንሰማው የዚህን ሰው ታሪክ በዝማሬ አስቀምጨዋለሁ። የዓለም ብርሃን ነኝ ይላል ደግሞ እዚህም ጋር የዓለም ብርሃን ነኝ። አያችሁ፣ የዓለም ብርሃን ነኝ። ይሄ ብቻ አይደለም። ጌታ ኢየሱስ በተደጋጋሚ እነዚህን ቃላቶች ይጠቀማል። በተደጋጋሚ እሱ የዓለም ብርሃን እንደሆነ የሚከተሉት ሁሉ የህይወት ብርሃን እንደሚሆንላቸው ብርሃንን እንደሚያገኙ ደጋግሞ ተናግሯል። አይነ ስውር ሆኖ የተወለደውን የስጋ አይን ራሱ የሰራለት ኢየሱስ ነው። ሰውየው ማየት ቻለ። አሁን የስጋ አይን መገለጥ ብቻ ሳይሆን ሰውየው አነጋገሩን ስትመለከቱ በኋላ ላይ ልቡም ስለበራ ኢየሱስ የእግዚአብሔር ልጅ እንደሆነ ሲያምን እሱ ኃጢአተኛ ነውና ከሱ ተለይ ብለው ሲነግሩት እኔ ኃጢአተኛ መሆኑን አላውቅም፣ አንድ ነገር አውቃለሁ፣ አይነ ስውር ነበርኩ፣ ነገር ግን አይኔን እንዳበራው አውቃለሁኝ፣ በቃ ማቀውን ነው የምናገረው ብለው ሲናገር ታያላችሁ። እና ልቡ ሲበራ ታያላችሁ። ሰው የውስጥ መንፈሱ ካልበራ፣ ልቡ ካልበራ የእግዚአብሔርን እውነት መረዳት አይችልም። ብዙዎች መጽሐፍ ቅዱስ እኮ ሊያነቡ ይችላሉ። በትልልቅ የቴዎሎጂ ሴሚናሪዎች ውስጥ የሚኖሩ ሰዎች አሉ። ውስጥ የሚኖሩ ትምህርት እየፈሰሰበት የሚኖር አለ፣ እያስተማረም የሚኖር አለ። የህይወት ብርሃን አይሆንላቸውም። መገለጥ ስለሌለ፣ ውስጣቸው ስላልበራ፣ የህይወት ኢየሱስን ስላልተከተሉ የቴዎሎጂ ፕሮፌሰሮች አሉ። እዚህ አሜሪካ ምድር ላይ የቴዎሎጂ ፕሮፌሰሮች፣ የመጽሐፍ ቅዱስ ምሁራን ግን አያምኑ። ዚስ ኢዝ ማይ ጆብ ይላል። ዚስ ኢዝ ማይ ጆብ አም ኖት ፎሎወር ኦፍ ጂሰስ ይላል። በቃ ልቡን ሞልቶ እኔ ተከታይ አይደለሁም የኢየሱስ፣ ግን በቃ መጽሐፍ ቅዱስ ስራ ሆኖብኝ እሰራለሁ ደሞዝ ተከፍሎኝ ብለው ይናገራሉ። እነዚህ ሰዎች ስራ ሆኖባቸው እንጂ ኢየሱስ ገብቷቸው አይደለም። አዩ፣ ስራ ሆኖባቸው እንጂ ኢየሱስ ገብቶታል። ስትከተለው ነው የህይወት ብርሃን የሚሆንልን። በብሉይ ኪዳን እንኳን ሄኖክ ስለሚባለው ሰው በምዕራፍ 5 ዘፍጥረት ምዕራፍ 5 ላይ መጽሐፍ ቅዱስ ሲናገር ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይላል። ይኸው ስትከተል፣ አካሄድን ከእግዚአብሔር ጋር ስታደርግ እዚህ ምድር ላይ አትገኝም፣ እግዚአብሔር ወስዶታል ይላል። እንዴት ደስ የሚል ቃል ነው ወገኖቼ! ኢየሱስን መከተል ነው የህይወት ብርሃን የሚሰጥህ ብራዘር። ብዙ ጣዖታትን ብዙ አማልክትን ሰዎች ተከትለዋል፣ የህይወት ብርሃን ግን አልሆነላቸውም። መጽሐፍ ቅዱስ አልበራላቸውም። የእግዚአብሔር ቃል አይረዱትም። በጨለማና በድንግዝግዝ ነው የሚኖሩት። ኢየሱስን አለመከተል እያነበብከው መጽሐፍ ቅዱሱ እንዳይገባህ ያደርጋል። ኢየሱስን ሳትከተል በምንም ታምር የቃሉ ብርሃን ወደ ውስጥ ሊመጣ አይችልም። ጥቅስና ጥቅስ ልታጋጭ ትችላለህ፣ ህይወት ግን አይሆንልህም። ህይወት የሚሆንልህ ኢየሱስን ስትከተል እንዴ! ኢየሱስ ሳይገባህ ኢየሱስን ሳትከተለው እርሱን ሳትቀበል እንዴት ነው የህይወት ብርሃንን የምትመኘው? የዘላለም ህይወት መንግስተ ሰማያትን የምትፈልገው እንዴት ባለ መንገድ ነው? ዋናውን ባለቤቱን ስትከተል ነው እሱ የሰራቸው ስራዎች የሚገባ የእሱ ከተማ የእሱ አገር የምትገባው ኢየሱስ ሲገባህ ነው። መጀመሪያ ኢየሱስ ሲገባህ ነው። ይኸው ለዚህ ነው ቆሮንቶስ መልእክት ላይ ልውሰዳችሁና ምን የሚል ቃል አለ? በልባችን ውስጥ ብርሃን ይሁን ያለ። ኦ ሃሌሉያ! እስቲ አውጡልኝ ቆሮንቶስ መልእክት ላይ በልባችን ውስጥ ብርሃን ይብራ ያለ ማን ነው ይላል? እግዚአብሔር ነው ይላል። እግዚአብሔር ከብርሃን ጋር እንድንኖር ነው የሚፈልገው። ብርሃን እንዲሆንልን ነው የሚፈልገው። ሰይጣንስ የጨለማ አሰራር ስለሆነ የጨለማው ዓለም ገዢ ስለሆነ ሰዎች በጨለማ እንዲመላለሱ ነው የሚፈልገው። ድፍን ያለ ነገር ነው። በቃ
ሰው ከጠላት ጋር ተስማምቶ ህይወቱ በብርሃን ሊሞላ አይችልም። ይሄው የጠንቋ የደጋሚ አስማተኛ የሟርተኛ ከጥልቁ ዓለም ጋር ተስማምቶ የሚሰሩ ሰዎች ሁሉ ህይወታቸው ጨለማ ነው። ከነሱ አልፎ የሰው ህይወት ማጨለም ነው ስራቸው። ይሄም ዓለም ሲስተሙ የጨለማ ሲስተም ነው። አይው አሁን ትልልቅ ዓለም ላይ ምናቸው የዓለም መድረኮች ላይ ምናቸው ስፍራውን የተቆናጠጡት ሰዎች እርኩሰትን ክፋትን ጥፋትን የሚያስተምሩ ናቸው። የእግዚአብሔርን ፈሪሃ እግዚአብሔርን ሳይሆን በድፍረት ሰዎች ኃጢአት ዓለም ውስጥ ጭልጥ ብለው እንዲገቡ የሚያደርግ ድፍረት የኃጢአትን ድፍረት የሚያስተምሩ ናቸው። አሁን በዚህ በኦሎምፒኩ ያያችሁት እሱን በቃ መድረኮቻቸው ዓለም ትልልቅ መድረኮች ምትላቸውን ለጨለማው ስልጣን አሳልፋ ሰጥታለች። አይው ኢየሱስ ጋር ስትመጣ ግን በብርሃን ነው የሚሰራው። በብርሃን የጽድቅ ህይወት ነው የዘላለም ህይወት። እሺ አንደኛ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 6 ያለውን ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 6 ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ህሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብር እውቀት ብርሃን የወንጌል ብርሃን እያሉ የሚጠራው የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ ሃሌሉያ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። አሁን ከላይ ጨለማን የሚወክሉ ካራክተሮችን ይዘረዝራል። ምንድናቸው እነሱ? የሚያሳፍር ስውር ነገር የጨለማ አሰራር። ክርስቶስን ካልተከተልክ እጣ ፈንታ የሚያሳፍር ስውር ነገር መከተል ነው የሚሆን። የሚያሳፍር ስውር ነገር የተከርኖ ይብሰል የሚባል ነገር ቄስና መሶብ ተለባብሶ ምናም የሚባል ነገር አይሰራም። የተከደነ ነገር ሁሉ ውስጡ ሚሸት ነው ሚገማ ነው ደስ አይ አይው በግልጥ የምንናገረው የእግዚአብሔር ቃል አለን እኛ። ሌላው ተረት ተረትና የአሮጊቶች ጨዋታ ለመንፈሳዊነትና ለእድገት አይጠቅምም። ስለዚህ የሚያሳፍር ስውር ነገር አለ። ከዛ ደግሞ ተንኮል አለ። በተንኮል አንመላለስ። ይሄ የጨለማ ስራ ነው አያችሁ። በተንኮል አንመላለስ። የእግዚአብሔርንም ቃል በውሸት አንቀላቅልም። ሶስተኛው የእግዚአብሔርን ቃል በውሸት መቀላቀል የጨለማው መገለጫ። እንደመጣላቸው እንደፈለጉ የእግዚአብሔርን ቃል ለገዛ ጥቅማቸው የሚያውሉ ጥቅስ ሲጠቅሱ ማይዘገን ናቸው። ለገዛ ጥፋታቸው የሚጠቅሱ የእግዚአብሔር ቃል አሉ። እነዚህ አይነት ሰዎች ምን ውስጥ ነው ያሉት? ጨለማ ውስጥ ነው ያሉት። የእግዚአብሔርን ቃል ሊያነበንብ ይችላል፣ ሊያነብም ሊያነበንብም ይችላል፣ ግን ህይወት አይሆንለት። ስለዚህ በውሸት አንቀላቅልባል። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ህሊና ሁሉ ራሳችን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ይኸው ጨለማ ውስጥ ላለ ሰው ነው ወንጌል የተከደነ የሚሆንበት። ምንም ቢያነብ የማይገባው ማለት ለሚጠፋ ሊገባው አይችልም። ኢየሱስን ከተከተልክ ግን ይሄ ነው የሚገለጥል። መጀመሪያ የሚበራል ምኑ ነው? ቃሉ ነው የሚበራል። እውነት ነው የሚበራል። ይኸው ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን። ቁጥር 6 ላይ ደግሞ የክብሩ እውቀት ብርሃን። ይሄ የክብር እውቀት የክብር ወንጌል ክብር ያለበት እውቀት ክብር ያለበት ወንጌል የኢየሱስ ወንጌል። ሌላ ወንጌል እኮ የሚያስተምሩ አሉ።
የተረገመ ይሁን ብሎ በገላትያ ምዕራፍ 1 ቁጥር 8 ላይ ሐዋርያው ጳውሎስ የሚናገረው እኛ ከሰበክንላችሁ ወንጌል ውጪ ሌላ ቢሰብክላችሁ የተረገመ ይሁን ነው የሚለው። የተረገመ ያንን ልዩ ወንጌል የሚያስተምር የተረገመ ደግሞ ሌላ አለ ማለት ነው። እዚህ ጋር ግን የክብር ወንጌል ብርሃን፣ የክብር ዕውቀት ብርሃን፣ ይሄንን ብርሃን ይሁን ብሎ እግዚአብሔር አንዴ ለሰው ልጆች ሰጥቷል። ኢየሱስን ትከተላለህ፣ ይሄ ይበራልሃል ማለት ነው። አቤት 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 አቤት! የእግዚአብሔር ስራ እውነት የበራላችሁ ስለ እናንተ እግዚአብሔርን አከብራለሁ። እኔ ይሄንኑ ወንጌል ብርሃን፣ ይሄንኑ የክብሩን ወንጌል ብርሃን በእኔ ህይወት ውስጥ በርቶ ለሌሎች እንዲተርፍ ያደረገ ጌታ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። በጨለማ ብርሃን ይብራ ያለ እግዚአብሔር ነውና፣ ጥንትም ብርሃንንና ሌሊትንና ቀን የለየው እሱ ነው። ደግሞ የጨለማውን ዓለም ከራሱ ተከታዮች ደግሞ ዳግመኛ ከወለዳቸው ከልጆቹ የለየው ማን? እግዚአብሔር። በእኛ ህይወት ውስጥ አሁን እግዚአብሔር አንድ ትልቅ ዲክላሬሽን፣ ትልቅ አዋጅ አውጇል። ምን የሚል ብርሃን ይሁን በእነዚህ ልጆች ውስጥ፣ በአንቺ ውስጥ ብርሃን ይሁን እህቴ። ይሄንን ብሏል እግዚአብሔር አስቀድሞ። ወንድሜ በአንተ ህይወት ውስጥ ብርሃን ይሁን ብሏል እግዚአብሔር። እስቲ አሜን በሉ፣ አሜን በሉ። ክብር ለእግዚአብሔር ይሁን። በእኔ ህይወት ውስጥ እግዚአብሔር ብርሃን ይሁን ብሏል እያላችሁ ጻፉ። በእኔ ህይወት ውስጥ እግዚአብሔር ብርሃን ይሁን ብሏል። ክብር ለኢየሱስ ይሁን። ስለዚህ ብርሃን፣ የብርሃን አምላክ አሌሉያ። ከዛ እግዚአብሔር በልጁ በክርስቶስ ይሄ የዓለም ብርሃን በሆነው በጌታ በኢየሱስ ለምናምን ለእኛ የህይወትን ብርሃን ከሰጠን በኋላ እኛን ምን አደረገን አትሉኝም? ምን አደረገን? እኛ ጋር ምን ደረሰ አትሉኝም? ይኸው ልመጣ ነው አሁን። በጣም አስደናቂ የሆነ ነገር ደግሞ ጌታ ይናገራል። ራሱ ምን ይላል? እናንተ የዓለም ብርሃን ናችሁ። ተመልከት ግን እናንተ ራሳችሁ እኔን የተከተላችሁ እናንተ ብርሃን ይሆንልሃል ብቻ አይደለም፣ ይህ በጣም ከባድ ነገር ነው። የዓለም ብርሃን ነህ ይልሃል። ወይ ጉድ! የማቴዎስ ወንጌል ምዕራፍ 5ን እናንብብና እንጠቀልላለን ትምህርታችን። ማቴዎስ ምዕራፍ 5 ቁጥር 14 ላይ ማቴዎስ ምዕራፍ 5 ቁጥር 14 እናንተ የዓለም ብርሃን ናችሁ። እሱ አሁን ራሱን የዓለም ብርሃን ብሎ ጠርቷል። ይኸውልህ እዚህ ጋር የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል ብሎ ተናግሯል። እዚህ ጋር ይመጣና ደግሞ እናንተ የዓለም ብርሃን ናችሁ፣ የሚያበራ ብርሃን ናችሁ። አሁን ልዩነቱን ላስገንዝብህ። ኢየሱስ የምንከተለው የህይወት ብርሃናችን፣ እኛ ደግሞ እሱን የተከተልን የዓለም ብርሃን ተብለን ተጠርተናል። ለምን? የዓለም ብርሃን ኢየሱስን ለዚህ ትውልድ ለዚህ ዓለም ስለምንገልጥ ምስክሮቹ ስለሆንን። አየኸው ልዩነቱን? ኢየሱስ የምንከተለው የህይወት ብርሃን ነው። እኛ ደግሞ ስለ ኢየሱስ የምንመሰክር የዓለም ብርሃን ነን። ሃሌሉያ! ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። አንተ እሱ ራሱን ብቻ አይደለም እኛን ራሱ ብርሃን ለማድረግ የመጣ የህይወት ብርሃን ይሆንልሃል ብቻ አይደለም፣ አንተ ራስህ የህይወት የዓለም ብርሃን ትሆናለህ። በምስክርነት ብዙዎች ይተርፋሉ፣ በምስክርነት ብዙዎች ይድናሉ። ስለ ኢየሱስ ተናግረ ሰዎች ከአመፅ ከጨለማ ህይወት ከዚህ ዓለም ክፋት ይለያሉ፣ ለእግዚአብሔር የተቀደሰ ህይወት ውስጥ ይገባሉ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰውር አይቻላት። ተራራ ላይ ያለ መብራት እና ከተማ ይታያል በደንብ በግልጽ። የትም ቦታ ላይ ሆናችሁ ታዩታላችሁ፣ ከፍ ያለ ስለሆነ። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል። አሁን ለዚህ ለጨለማው ዓለም ብርሃን የሚሆን ወንጌልን ይዘህ የምትዞረው አንተ ነህ ማለት ነው። ዝም አትበሉ። የሚድነው ይድናል። ወንጌል ለቤተሰቦቻችሁ ስበኩ። ወንጌል ለጎረቤቶቻችሁ ስበኩ።
ለጓደኛ ለእህት ወንድም ለእናት ለአባት ለአክስት ለቅርብና ለሩቅ ዘመን ወንጌል ስበኩ። እናንተ የዓለም ብርሃን ናችሁ። ዝም አትበሉ። ዘመኑ አልቋል። የኢየሱስ መምጫ ደርሷል። ይሄ የሚፌዝበት ዘመን አይደለም አይደለም። ወንጌል የምንሰብክበት ዘመን ነው። እውነትን ለሰው ልጆች የምንመሰክርበት ዘመን። ስለዚህ በተራራ ላይ ነው ያለው ማለት ነው። የኢየሱስ ብርሃን አንተ ውስጥ በርቷል። አንተ ደግሞ ለዓለም ወንጌልን ታበራለህ። ሰዎች ከጨለማ እየወጡ ወደ ኢየሱስ ይመጣሉ። ስራው ተሰራ ማለት ነው። የእግዚአብሔር መንግስት ሰፋ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። የሚገርማችሁ በሌላም ስፍራ እንደዚሁ ጳውሎስ ሲናገር በፊት ጨለማ ነበራችሁ ይላል። ኤፌሶን ላይ ይመስለኛል። አዎ በፊት ጨለማ ነበራችሁ፣ አሁን ግን በክርስቶስ ብርሃን ናችሁ ይላል። ጨለማ ውስጥ መኖር ብቻ ሳይሆን ይኸው የዚህ የማቴዎስ ወንጌል ምዕራፍ 5 ቁጥር 14 የተገላቢጦሹ ወይም ደግሞ ተቃራኒው ደግሞ ምንድን ነው? ጨለማ የሆኑ ሰዎች አሉ። ጳውሎስ እሱን ይናገራል። በፊት ከክርስቶስ ተለይታችሁ ምን ነበራችሁ ይላል? ወደ ጌታ ከመምጣታችን በፊት ጨለማ ነበራችሁ ይላቸዋል። ጨለማ ነበራችሁ። አዩ እዚህ ጋር ኢየሱስን የተከተሉት የዓለም ብርሃን ተብሎ ይጠራሉ። እዛ ጋር ደግሞ የዓለምን የጨለማውን መንግስት የሚያገለግሉ ገና ባልዳነ ዳግመኛ ባልተወለደ ማንነት የሚመላለሱ ደግሞ ጨለማ ተብሎ ተጠርተዋል። እዚህ ጋር ጨለማ የተባሉ ሰዎች አሉ። እዚህ ጋር የዓለም ብርሃን የተባሉ ሰዎች አሉ። በመሃል ይው እነሄን የሚከፍለው ማን ነው? ኢየሱስ። ኢየሱስን ስትከተል የህይወት ብርሃን ይሆንልሃል። ስለዚህ ህይወት ያለ ኢየሱስ ጨለማ ናት። ኢየሱስ በተሰቀለ ጊዜ ዓለም በጨለማ ነው የተሞላችው። ብርሃኗን ሰቅላ ገድላ ብርሃን ይሆንልኛል ብላ የምታስብ ከንቱ ዓለም ናት። በርባንን ቋንጃ ቆራጭ ማጅራት መቺ ዘራፊ ወንበዴ የነበረውን ሰው እሱ ይፈታ ብለው እሱን የመረጡት ኢየሱስን ስቀለው በርባንን ግን ፍታልን ብለው ነው የጮሁት። አዩ ያንን ክፉ ሰው የመረጠው ማህበረሰብ በኋላ ላይ የገጠመውን ነገር እናያለን። ጨለማን አትምረጡ፣ ብርሃንን ምረጡ ወገኖች። በብርሃን ውስጥ ደስታ አለ። በብርሃን ውስጥ ፍስሐ አለ። በብርሃን ውስጥ ሐሴት አለ። በብርሃን ውስጥ እረፍት አለ። በብርሃን ውስጥ ወገኖቼ እግዚአብሔር አለ፣ እግዚአብሔር አለ። ስለዚህ በጨለማ ያለ የትኛው ማህበረሰብ አሁን ይኸው ከክርስቶስ ውጪ ያለ በሙሉ ጨለማ ውስጥ ነው ያለው። ይሄንን እወቁ። አራት ነጥብ ኢየሱስ የሌለው ሁሉ ጨለማ ውስጥ ነው የሚኖረው። በቃ ምንም መጽሐፍ ቅዱስ አያመቻምችም። ኢየሱስ የሌለው ብርሃን የለውም፣ የህይወት ብርሃን የለውም ማለት የብርሃንን መንግስት አይቀላቀልም፣ ወደ እግዚአብሔር መንግስት አይገባም። የጨለማውን መንግስት አገልግለው ያለፉ ሁሉ መጨረሻቸው ጨለማ ነው። አለ የሚረብሽ ሰው እንዴ? መጋቢ ያሬድ የሚባል አለ? እሺ ሞዴሬተሮች፣ መጋቢ ምስጢር ያሬድ ዘራ ብሩክ። ኦኬ እሺ፣ እሱን እኔ ጥግ ላስይዘው። መጋቢ ሚስጥር ተብለ ያሬድ ዘራ ብሩክ ተብለ እዚህ ትበጠብጣል። ብሎክ ላርግ ወይስ ሚውት ላርግ ለዛሬ? እሺ ለዛሬ ሚውት አርጌሃለሁኝ። ያሬድ ዘራ ብሩክ ለዛሬ ሚውት ተደርገሃል። ሌላ ቀን መተህ የምትበጠብጥ ከሆነ ያው የጨለማውን መንግስት ሐሳብ ይዘህ የምትመጣ ከሆነ እዚህ ብርሃን ነው ያለው። ያው ትቦለካለህ ማለት ነው ለሌላ ጊዜ። እሺ እኔ ይሄ ሃይማኖተኝነት ጨለምተኝነት ነው ባይ ዘ ወይ። ይሄ ሃይማኖቴ ምናምን የሚሉ ሰዎች ጨለማ ውስጥ ነው ያሉት። ኢየሱስ ሃይማኖት አላቋቋመም እዚህ ምድር ላይ። በቃ ሃይማኖት ሊያቋቁም የመጣ ጌታ የለንም። ኦርቶዶክስ የሚባል ሃይማኖት ጌታ ኢየሱስ አላቋቋመም። እስልምና የሚባል አላቋቋመም። ጴንጤ የሚባል አላቋቋመም። ምንድን ነው ያቋቋመው? ህይወት፣ የዘላለም ህይወት፣ የብርሃን ህይወት። የብርሃን ህይወት ነው የሰጠ። አማኝ ትሆናለህ፣ የኢየሱስ ተከታይ ትሆናለህ፣
እሱ የሚኖርበት ሄደ ትኖራለህ መጨረሻ ላይ። ሃይማኖት ሰው የፈጠረው ተራ አርቲፊሻል የሆነ ያስመሳዮች ስብስብ ነው። ይሄንን ወቅ ያስመሳዮች ስብስብ ሃይማኖት ያለው አለኝ የሚል ኢየሱስ ግን ላይኖረው ይችላል። ሃይማኖት ሊኖረው ይችላል ሰው የፈጠረው ነገር ስለሆነ በሆነ ማዕቀፍ ውስጥ በሆነ አጥር ውስጥ ሊታጠር ይችላል። ግን የሚገርማችሁ አይጠቅመው። ስለዚህ ከሃይማኖት ራሱ ወደ ኢየሱስ እንድትመጣ ነው ዛሬ ጥሪ ማድረግ። ከሃይማኖት ወደ ኢየሱስ፣ ከሱስ ወደ ኢየሱስ፣ ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ህይወት እንድትሻገር ነው ዛሬ ጥሪ ማደርግልህ። በጨለማ ደም የሚሄድ ህዝብ ታላቅ ብርሃን አየ ተብሎ በነቢያት መጽሐፍ የተጻፈለት ጌታ ነው ኢየሱስ። በኢሳይያስ ትንቢት ምዕራፍ 9 ቁጥር 6 ላይ የተጻፈውን በዚህ በሉቃስ ወንጌል ላይ በማቴዎስ ወንጌል ላይ ትንቢቱ እንደተፈጸመ ይናገራል። ብርሃን ሆኗል በኢየሱስ መምጣት። ስለዚህ ወደ ብርሃን ኑ፣ ወደ ኢየሱስ ኑ፣ የህይወት ብርሃን ይሆንልሃል። አሜን። ከመሪ ጌታ ወደ ጌታ፣ ከመሪ ጌታ ወደ ጌታ፣ ከነ አርሴማ ወደ ኢየሱስ፣ ከነ ተክለ ሃይማኖት ወደ ኢየሱስ፣ ከነ አቡዌ ወደ ኢየሱስ። በቃ አንድ መድኃኒት ነው እግዚአብሔር የሰጠ። ሌላውን ስትከተለው ብትኖር የህይወት ብርሃን አይሆንልህም። ኢየሱስን ከተከተልክ ግን የህይወት ብርሃን ይሆንልሃል። በቃ እውነቱ ይሄ ምንም የማይመቻመች የእግዚአብሔር እውነት እሱ ነው። ስለዚህ አሁን ጥሪ አደርጋለሁኝ። ጌታን መቀበል የምትፈልጉ ወገኖቼ አንድ ቁጥር ትጽፉልኛላችሁ፣ ስማችሁን ይዛለሁኝ። ከዛ በኋላ ጸልየን እናበቃለን ማለት ነው። ማን ነው ጌታን መቀበል የሚፈልግ ወደ ብርሃን ህይወት መምጣት የሚፈልግ? የሚከተለኝ የህይወት ብርሃን ይሆንለታል ብሏል። ኢየሱስን መከተል የምትፈልግ ወንድሜ፣ እሺ ቢኒ እንኳን ደህና መጣህ ወንድማችን ቢኒ። እሺ ክብር ለኢየሱስ ይሁን። ቢኒ አንደኛ፣ ቢኒ ኩኩ እንኳን ደህና መጣሽ፣ እግዚአብሔር ይባርክሽ። ሶስተኛ ሜሮን ኢየሱስ ጌታ ነው። ሃሌሉያ። እሺ አሴ እንኳን ደህና መጣ፣ ጌታ ኢየሱስ ይባርክ ወንድሜ። አሴ አለ። አንድ ቁጥር ነው የምትጽፉልኝ ጌታን መቀበል የምትፈልጉ። ከፈለጋችሁ ትክክለኛ ስማችሁን ካልሆነ ፕሮፋይል ላይ የምትጠቀሙት አንድ ቁጥርና ስማችሁን ታስቀምጡልኛላችሁ። እስካሁን ቢኒ፣ ኩኩን፣ ሮቤል፣ አሴ ይዣለሁኝ፣ ሶስት ሰው ይዣለሁኝ። ዛሬ እንትኑ ቀኑ ኦገስት ስንት ነው ዛሬ? ኦገስት 10 2024። እሺ እንኳን ደህና መጣችሁ በሏቸው። እንኳን ደህና መጣችሁ በሏቸው። ሶስት ሰዎች ጌታን ለመቀበል ዝግጁ ናቸው። እሺ ዮርዲ ዋቄን ይዣለሁኝ። እኔን የሚከተል የህይወት ብርሃን ይሆንለታል ያለው ጌታ ነው። አሁን እኔ የምጠራህ ወደ ኢየሱስ ነው። ልትከተለው የሚገባህ ኢየሱስ ነው። ታብታብ እያረጋችሁ፣ ላይክ እያረጋችሁ፣ ሼር እያረጋችሁ ጥሯቸው። ጌታን መቀበል የሚፈልጉ አሁን አጭር ጸሎት ነው የምንጸልየው። እንዴት ነው ጌታን የምንቀበለው እያላችሁ የምትጠይቁ ሰዎች አላችሁ። ጌታን መቀበል ማለት በልብ አምኖ በአፍ መመስከር ማለት ነው። ኢየሱስ ጌታ እንደሆነ በልባችን አምነን በአፋችን ስንመሰክር እሱ ነው ጌታን መቀበል ማለት። እሱ ደግሞ በሮሜ መልእክት ምዕራፍ 10 ላይ ከቁጥር 7 ጀምሮ ስታነቡ ሐዋርያው ጳውሎስ ምን ይላል?
ሰው በልቡ አምኖ ይጸድቃል በአፉ መስክሮ ይድናልና ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህና ይላል ትድናለህ ስለዚህ መዳን በልብ አምኖ በአፍ በመመስከር የተገለጠውን የእግዚአብሔርን ጸጋ መቀበል ይቻላል ማለት መቀበል ይቻላል አውጡላችሁ እስቲ ሮሚ ምዕራፍ 10 ቁጥር 8 በአፍ በልብህም ሆኖ ቃሉ ቀርቦልሃል ይህም የምንሰብከው የእምነት ቃል ነው ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህና ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው የጌታን ስም የሚጠራ ሁሉ ይድናልና ክብር ለእግዚአብሔር ይሁን ሃሌሉያ የጌታን ስም የሚጠራ ሁሉ ምን ይላል ይድናል እሺ ሚሚ ተባረኪ ፒን አርግያለሁኝ ያንቺን ኮመንት ፒን አርግያለሁ እሱን ተመልከቱት የሚሚ የጻፈችው ላይ ያለውን ኮመንቱን ተመልከቱ ከላይ ያለው ታብ ያረጋችሁ ሼር ያረጋችሁ ክብር ለኢየሱስ ይሁን ቢኒ ኩኩና ሜሮንን ይዣለሁ እና አሴ አራት ሰው ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል በህይወት ያኖራል አንተ ሰው ትፈልጋለ ዘላለም መኖር ታይቶል አንቺ ሴት ይፈልግሻል አዳኝሽ ነፍሱን ሰጥቶሻል ሃሌሉያ እሺ ኩኩን ላውጣ አልፈለገችም ኦኬ እሺ ትቻለሁኝ ቢኒ ሜሮንና አሴን ይዣለሁኝ በነገራችን ላይ ሰው በትክክለኛ ልቡ አምኖ ነው መቀበል ያለበት በትክክለኛ ልቡ አምኖ ካልሆነም ምንም አይጠቅምህም ወንድሜ በፍጹም ልብ ብታመን ተፈቅዶልሃል ነው ያለው ያ ኢትዮጵያዊ ጃንደረባ ነው ያኩ ያን መብራት አብሪ በዛ ይሄኔ ኦኬ ቴንክ ዩ በልብ አምኖ ነው ሰው በአፉ መስክሮ በልብ አምኖ ነው ሚድ ነው ስለዚህ በፍጹም ልብ ብታምን ተፈቅዶልሃል አለው ኢትዮጵያዊ ጃንደረባ ፊልጶስ አምናለሁ አለ ያን ጊዜ ሁለቱም ወደ ውሃ ወረዱ አጠመቀው ይላል አጠመቀው ኢትዮጵያዊ ጃንደረባ አምኖ ነው የተጠመቀው ያነብ ነበር መጽሐፍ ቅዱስ የኢሳይያስን የትንቢት መጽሐፍ ያነበበ ነበር መሄደው ስለዚህ በፍጹም ልብ ካመንክ ተፈቅዶልሃል አለው ተጠመቀ አሁንም በፍጹም ልብ ነው ማመን የሚያስፈልገው ጊዜው እንዳመልጣችሁ ኢየሱስ ይመጣል የዘላለምን ህይወት መውረስ የሚፈልግ ማንኛውም ሰው በልቡ አምኖ በአፉ መመስከር አለበት ማለት ነው አለበት አንድ ቁጥር ጻፉልኝ ጌታን መቀበል የምትፈልጉ አሁንም ጊዜ አለ አዳኝ ፈውሴ ተገኔ ባንተ ደናመውኔ ሻሎም ቢያለው የሽዋስ ተባረክልኝ ጸጋይ ብዛል ቴንክ ዩ ደርሶኛል መልእክቱ እሺ ሌላ አለ ጌታን መቀበል የሚፈልግ አንድ ቁጥር የሚጽፍልኝ ሰው አለ ክብር ለኢየሱስ ይሁን እንዴ ታሬ ትልቅ ሰው ታሪኩ
ሼሌ እንዴ ታሬ እንዴት ነህ ደህና ነህ ሆይ? ለአንተማ ያው አንድ ላይ አይደል እንዴ ያለነው እዛ ዴንቨር? አንድ ቁጥር ይጻፍክልኝ ከልብህ ነው? ጌታን መቀበል ትፈልጋለህ? ታሬ እውነትህን ከሆነ በደንብ አድርጌ ነው ምጽፈው። ያው ቀልድ ስለሆነ ያንተ ስራ እየቀለድክ እንዳይሆን ብዬ ነው። ታሪኩን ታውቁታላችሁ ብዙዎቻችሁ። ቢኒ ዳናና ታሪኩ የአዋሳ ልጆች ናቸው። አንድ ሰፈር ነው ያደግነው የሚገርማችሁ። እሺ ታሬ ይዣለሁ ስምህን። ለማንኛውም ሴንዲ ሴንዲ እንኳን ደህና መጣሽ። ሴንዲ ሴንዲ ይዣለሁ እንኳን ደህና መጣሽ። ጌታ ኢየሱስ ይባርክሽ። አሜን አሜን አሜን። እሺ በነገራችን ላይ እንዲህ ባለ መንገድ ጌታን የምትቀበሉ ሰዎች ባላችሁበት አካባቢ የመሰረታዊ ክርስትና ትምህርት ተምራችሁ፣ የደቀ መዝሙርነት ትምህርት ተምራችሁ፣ የውሃ ጥምቀት ወስዳችሁ አባል እንድትሆኑ እናደርጋለን። ትክክለኛ የእግዚአብሔር ቃል በሚሰበክባቸው ህብረቶች ውስጥ ፌሎሺፕ እንድታደርጉ ህብረት እንድታደርጉ ሁኔታዎችን አመቻቻለሁ። በዚህም መንገድ በተለያዩ በአረብ ሀገራት፣ በኢትዮጵያ፣ በአፍሪካ ሀገራት፣ በአውሮፓ፣ በካናዳ እሺ ኦኬ እሺ እንትን ሪፖርት እያደረጉ ስለሆነ ቶሎ ታብታብ አድርጉ። ማን ይዣለሁኝ? ዳዊት። ማን ዳዊት? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሴንዲ ያስኩኝ፣ ማን ያስኩኝ? ዳዊትን ያስኩኝ። እሺ ዳዊት እንኳን ደህና መጣ። ዳዊት ጌታ ኢየሱስ ይባርክ። ከነዚህ ወገኖች ጋር እንጸልያለን። ታብታብ አድርጉ፣ ቶሎ ቶሎ ሼር አድርጉት። ኮፒ ሊንክ ሼር እያደረጋችሁ አሁን የሆነ ምልክት እየሰጠኝ ነው። ያው ሰው ሲድን ሰው ወደ እግዚአብሔር መንግስት ሲመጣ አለ የክፎች አሰራር አለ፣ ይሄ የጥልቁ አሰራር አለ። በስጋና በደም ነው የሚገለጠው። ቁጣውን የሚገልጠው በሰዎች በኩል። ቶሎ ቶሎ ታብታብ አድርጉ ፕሊስ፣ ቶሎ ቶሎ ታብታብ አድርጉ። እሺ ቶሎ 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 እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ታሪኩን ይዣለሁኝ። ቢኒ፣ ሜሮን፣ አሴ፣ ታሪኩ፣ ሲንዲ፣ ማን እና ዳዊት ሰባት ሰዎች ስማቸውን ሰጥተዋል። ክብር ለኢየሱስ ይሁን። እግዚአብሔርን አመስግኑ ከልባችሁ። ከኔ ጋር አሁን እንጸልያለን። የቃል ኪዳን ጸሎት አብረን እንጸልያለን። የቃል ኪዳን ጸሎት አብረን እንጸልያለን። ጌታ ኢየሱስ አንተ ባለህበት አንቺ ባለሽበት አለ፣ አብሮን ነው፣ ይሰማል፣ ያያል። ከልቡ ይሄን ጸሎት የሚጸልይ ሰው ዛሬ ዳግመኛ ይወለዳል፣ የመንፈስ ቅዱስ ማደሪያ ይሆናል። ኢየሱስ እንደተናገረው እኔን የሚከተል የህይወት ብርሃን ይሆንለታል እንዳለ ዛሬ ይሆንልሻል፣ ይሆንልሃል ማለት ነው። አሜን ነው። ክብር ለእግዚአብሔር ይሁን። አሁን ከእኔ ጋር አብረን እንጸልያለን። እኔ የምለውን ከልባችሁ በፍጹም ልባችሁ አምናችሁ ይህን ጸሎት አብረን እንጸልይ። ጌታዬና አምላኬ በሉ። መድኃኒቴ ኢየሱስ ክርስቶስ ሆይ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ እንደሞትክልኝ፣ እንደተቀበርክልኝ፣ ደምህን እንዳፈሰስክልኝ
በልቤ አምኛለሁ። በሦስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በአፌ እመሰክራለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሠራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹሕ ደምህ እጠበኝ። ልጅህ አድርገኝ፣ ስሜን በሕይወት መጽሐፍ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ፣ የሕይወቴ ብርሃን መሆንህን አምኜ ተቀብያሃለሁ። ወደ ሕይወቴ ግባ፣ በሁለንተናዬ አንተ ንገስ። ሕይወትህን ለሰጠኸኝ ለአንተ ሕይወቴን ሰጥቼሃለሁ። የተቀበልከኝን አንተን ተቀብዬሃለሁ። ጌታዬ ኢየሱስ እወድሃለሁ። የዚህን ዓለም ገዢ ሰይጣንንና መንግሥቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ሆኛለሁ። ኢየሱስ ጌታን፣ ኢየሱስ ጌታን፣ ኢየሱስ ጌታን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። ደስ ይላል፣ ደስ ይላል። ሰባት ሰዎች ወደ ጌታ መንግሥት ዛሬ በዚህ ቀን ኦገስት 10 2024 ወደ ጌታ መንግሥት ተጨምረዋል። እግዚአብሔርን አመስግኑ፣ እግዚአብሔርን አክብሩ። ታሬ እያየውኝ ነው፣ አሜን እያልክ እየጻፍክ ነው። በጣም ነው የምንወድ። አገኘሃለሁኝ። እዛም ወጣ ብለን ነው ለእንትን ዘመድ ጥየቃ ወጣ ብለን ነው። ስመጣ አገኘሃለሁኝ። ክብር ለእግዚአብሔር ይሁን። ቢኒ፣ ሜሮን፣ አሴ፣ ሲንዲ፣ ማን እና ዳዊት ታሪኩ፣ ጌታ ኢየሱስ ዘመናችሁን ይባርክ። አሁን እጸልይላችኋለሁ ባላችሁበት ስፍራ የእግዚአብሔር ኃይል የእግዚአብሔር መንፈስ እንዲያገኛችሁ። ደግሞ እድሜ ዘመናችሁን ሲከታተላችሁ የኖረ የትኛውም አይነት የሟርት፣ የጥንቆላ፣ የድግምት ይሄ ከቤተሰብ ሲወርድ ሲዋረድ የሚመጣ የዛር፣ የአዶ ከብሬ፣ የአውሊያ መንፈስ እናንተንም ኑሯችሁን፣ መንፈሳችሁን፣ ነፍሳችሁን ለቆ እንዲሄድ በጌታ በኢየሱስ ክርስቶስ ስም አሁን እጸልያለሁኝ። ቅዱስና እውነተኛው አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ነህ፣ አንተ ደግ ነህ፣ አንተ ቸር ነህ። ሰው ራሱን ሊያድን ስለማይችል፣ ሕግን ፈጽሞ መጽደቅ ስለማይችል አንድ ልጅህ ኢየሱስ ክርስቶስን ሰጥተህ እንዲሁ በጸጋ እንድንድን እርሱን በማመን ከዘላለም ጥፋት እንድንተርፍ ስለረዳህን እናመሰግንሃለን። ዛሬ በዚህ ቀን ስለ ዳኑት ስለ ወገኖቼ አንድ ልጅህ ኢየሱስ ክርስቶስን አምነው ተቀብለው በአፋቸው የመሰከሩትን በልባቸው ያመኑትን እነዚህን ሰባት ወገኖች ቢኒን፣ ሜሮንን፣ አሴን፣ ታሪኩን፣ ሲንዲን፣ ማንንና ዳዊትን ለታመኑት ለአንተ ክንዶች አደራ አሳልፌ እሰጣለሁ። ቅዱስ አባት እግዚአብሔር ሆይ መለኮታዊ በሆነው በአንተ ጥበቃ እንድጠብቃቸው በክርስቶስ ኢየሱስ ደም እንድትጋርዳቸው በመንፈስ ቅዱስ ኃይል እንድትከልላቸው መውጣት መግባታቸው ሁሉ የተጠበቀ እንዲሆን ለበቀል የወጣ ጠላት እንዳያገኛቸው በክርስቶስ ኢየሱስ ደም እንድትሸፍናቸው ጸልያለሁኝ። የቅዱሳን መላእክት ጥበቃ እንዲደረግላቸው ጸልያለሁኝ። ማዳንህ በእነርሱ ላይ እንዲገለጥ ጸልያለሁኝ። ቅባትህን እንድትቀባቸው ጸልያለሁኝ። አሮጌው ነገር ከውስጣቸው ዛሬ ወጥቶ አዲሱ መንፈስህ በውስጣቸው እንዲሞላ ጸልያለሁ። ቆሻሻ ውሃ ውስጥ
ዝም ብለን አዲስ ውሃ ስናፈስበት ቆሻሻው እየወጣ አዲሱ ውሃ ቦታውን እንደሚይዘው ዛሬ ከልጅነት ጀምሮ እስከዚህ ቀን ድረስ በሕይወታቸው የተጠቀጠቀ አላስፈላጊ የሆነ የኃጢአት ልምምድ፣ የጨለማ ሥራ፣ የጥልቁ አሰራር ሁሉ፣ የአጋንንት አሰራር ሁሉ፣ እማይጠቅም ነገር ሁሉ በኢየሱስ ክርስቶስ ሕያው ስም ከውስጣቸው ተነቅሎ እንዲወጣ አዛለሁኝ። በዚህ ፈንታ መንፈስህ እንዲሞላባቸው፣ ጽድቅህ እንዲሞላባቸው፣ ቅድስናህ እንዲሞላባቸው እኔ ጸልያለሁኝ። ሰላምህ፣ ረፍትህ እንዲሞላባቸው ጸልያለሁ። ጌታ ኢየሱስ እኔን የሚከተል የሕይወት ብርሃን ይሆንለታል እንዳል ዛሬ የተቀበሉህን እነዚህን ሰባት ወገኖቼን በያሉበት አንተ ታውቃቸዋለህ። በጎቼን በስማቸው እጠራቸዋለሁ፣ ከእጆቼ የሚነጥቃቸው ማንም የለም ያልክ ጌታ፣ አሁን ለአንተ እጆች ለአንተ ክንዶች አደራ አሳልፌ የሰጠዋቸው በስማቸው እንድጠራቸው፣ እንድትጠብቃቸው፣ እንድትከልላቸው፣ በመንፈስህ እንድትሞላቸው እጸልያለሁ። ዘላለማቸውን ስላቀናህላቸው አመሰግንሃለሁ። የሕይወት ብርሃን ስለሆነላቸው አመሰግንሃለሁ። የሕይወት ብርሃን ስለሆነላችሁ አመሰግንሃለሁ። ክብር ምስጋና ለአንተ ይሁን። ዘር ማንዘራቸው ወደ አንተ እንዲመጣ ሃሌሉያ። እናት አባት፣ እህት ወንድም፣ እናት አባት፣ እህት ወንድም፣ የሩቅና የቅርብ ዘመዶቻቸው ሁሉ ጌታ ሆይ በእነርሱ ምክንያት ወደ አንተ እንዲመጡ እጸልያለሁ። ለቤታቸው ለቤተሰባቸው ሁሉ መዳን እንዲሆን እኔ ጸልያለሁ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ። የሟርት አሰራር፣ የጥንቆላ፣ የድግምት አሰራር ለዘላለም በጌታ በኢየሱስ ክርስቶስ ስምና ደም ከላያቸው ላይ ይገፈፍ፣ ይገፈፍ በኢየሱስ ስም። የትኛውም አይነት የክፋት ኃይል ከነሱ ከመንፈሳቸው ከነፍሳቸው ከስጋቸው ላይ ዛሬ አሁን በዚህ ሰዓት ማንነታቸውን ሁሉ ለቀ እንድትሄድ በኢየሱስ ክርስቶስ ስም አዘዝኩኝ። በኢየሱስ ክርስቶስ ስም አዘዝኩኝ። በኢየሱስ ክርስቶስ ስም አዘዝኩኝ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ምስጋና ለእግዚአብሔር ይሁን። ከእናት ከአባት ከአያት ከቅድመ አያት የሚመጣ የትኛውም አይነት የሟርት አሰራር የአዶ ከብሬ የዛር የአውሊያ መንፈስ ጀበናና አተላ የለመደ ቆሻሻ የለመደ መንፈስ በኢየሱስ ስም ከላያቸው ላይ ከዛሬ ጀምሮ የተገፈፈ ይሁን። አሜን እያሉ እስከዚህ ሰዓት ድረስ ቃልህን እየሰሙ ጸሎት እየተካፈሉ ያሉ ወገኖቼን ሁሉ ባርካቸው። አባቶ ጸጋህን አብዛላቸው። ለእኔም ለባሪያ ምረትህን ስላበዛ አገልግዬ ሰዎች እንዲድኑ ጌታ ሆይ ከእኔ ጋር መንፈስህንና ኃይልህን ስላደረግከ አመሰግንሃለሁ። ስራው ያንተ ነውና ክብሩ ተጠቅልሎ ላንተ ይሁን። ማዳን ያንተ ነውና ክብሩ ተጠቅልሎ ላንተ ይሁን። ምስጋና ለስም ይሁን። ጌታ ኢየሱስ እንወድሃለን፣ ከፍ ከፍ እናደርግሃለን። አብ ወልድ መንፈስ ቅዱስ አንድ አምላክ አሜን። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ዛሬ ጌታን የተቀበላችሁ ወገኖቼ ሰባታችሁ መጽሐፍ ቅዱስ አንብቡ፣ ጸልዩ፣ ተንበርከኩ። ራሱ መንፈስ ቅዱስ ጸሎት ያስተምራችኋል። ሮሜ ምዕራፍ 8 ላይ ከቁጥር 24 ጀምሮ ስታነቡ እንዴት እንደምንጸልይ አናውቅምና መንፈስ በማይነገር መቃተት ይማልድልናል ይላል። ያስተምረናል። ጸሎት ያስተምረናል። መንፈስ ቅዱስ እንዴት መጸለይ እንዳለብን ራሱ ያሰለጥነናል። ስለዚህ ለጸሎት መንበርከክ፣ መጽሐፍ ቅዱስ ማንበብ፣ ህብረት ማድረግ፣ መሰረታዊ ክርስትና ትምህርትና የደቀ መዝሙርነት ትምህርት የሚባል አለ። እሱን ተምሮ በትክክለኛ የወንጌል ትምህርት መሰረት ላይ የታነጹ አብያተ ክርስቲያናት ጋር ሄዶ ህብረት ማድረግ ያስፈልጋል። የውሃ ጥምቀት መውሰድ ያስፈልጋል ማለት ነው። ሃይማኖት አያድንም፣ ኢየሱስ ግን ያድናል። ሃይማኖት ቢያድን ኖሮ እኔ አልወጣም ነበር። እኔ ከኦርቶዶክስ አልወጣም ነበር። ሃይማኖት ስለማያድን ነው። ራሱ ኢየሱስ ነጥቆ ከሞት አፋፍ ከጨለማ አሰራር ነጥቆ ያወጣል። እሱም ክብር ለእግዚአብሔር ይሁን። በዚህ ሰሞን እንደዚሁ ጌታ ጊዜ ሲሰጠኝ ገብቼ እንደዚሁ አገልግሎት እንካፈላለን፣ ቃሉን እንካፈላለን፣ መንፈሱን እንካፈላለን። ምስጋና አብረን እናመሰግናለን፣ እናመልካለን። ሌላ ተጨማሪ ጥያቄ ያላችሁ ዛሬ ጌታን የተቀበላችሁ በተለይ
በስልክ ቁጥሬ ላይ ዩቲዩብ ላይ ፌስቡክ ላይ የስልክ ቁጥሬ አለ። ከዛ ወስዳችሁ ደውሉልኝ። ይሄንን ያደረገ ይሄን የዛሬውን ትልቅ ስራ የሰራ እግዚአብሔር ስሙ ለዘላለም የተባረከ ይሁን። እወዳችኋለሁ። ጊዜ ካለኝ ነገ እንደውም ጥያቄዎችን ብትቀበል የሚል ተደጋጋሚ ሀሳብ አለ እዚህ ጋር። ጥያቄዎች ይቀበላለሁ። በተራ በተራ ሰዎችም እየገቡ ሀሳብ እንዲሰጡ አደርጋለሁ። ምናልባትም ነገ በዚህን ሰዓት ነገ እንኳን አይመችም፣ እሁድ ነው፣ የአገልግሎት ቀን ነው። ሰኞ በዚህ ሰዓት እንደዚህ ጥያቄ እየተቀበልኩኝ አብረን እንቆያለን። አመለጥኩት መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋር በጎልጎታ ቀራንዮ በዛ ተራራ። የተተበተበው ሰንሰለት አስፈሪው የሕይወት ጨለማ በድንገት ጠፋ ግፍፍ አለ ከሰማይ አንድ ድምፅ ሰማ። ሲተማመንበኝ ሲመካ ሲላይ ወጣም ፍጹም ከእጆቼ የጌታዬ ፍቅር ማረከኝ ወጣሁኝ ሰይጣንን ከድቼ። ከሕይወትም ይወጣ ከክብርም ክብረ መውጣት ከጨለማዋ ከሙታን መንደር ለሰው በዘመኑ ይህም አለ ለካ መስፈሪያ የሌለው ሰላም ፍጹም አይለካ። ንገሩልኝ መርዶ ለዛ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ ዳግም ላይ አገኘ ላልገባ ከእጁ እግዚአብሔር አስቦ አዳነኝ በልጁ አዎ በልጁ። አመለጥኩት መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋር በጎልጎታ ቀራንዮ በዛ ተራራ። አመለጥኩት መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋር በጎልጎታ ቀራንዮ በዛ ተራራ። ሃሌሉያ። ጠላት የተበተበውን አፍርሶ በዚህ ቀን መዳን ስላደረገልን ጌታን እጅግ አድርገን እናመሰግናለን። ስለ ዳኑት ሰዎች ጸልዩ። እዚህ ውስጥ ያላችሁ ክርስቲያኖች፣ የጸሎት ኅብረት ያላችሁ ስማቸውን ስናገር ሰምታችኋል። ይዛችሁ ተንበርክካችሁ በጸሎት አስቧቸው። እንዲጸኑ፣ እንዲበረቱ፣ እንዲቀጥሉ በጸሎት አስቧቸው። ስልካችሁን በቴሌግራም ወይም በውስጥ መስመር ማግኘት ትችላላችሁ። እኔን 408-326-9924 ላይ በቴሌግራም ደውሉልኝ ወይ ጻፉልኝ። በዚህ ቀን ጌታን የተቀበልኩ እህት ነኝ ጥያቄ ያለኝ ብላችሁ ወይ ወንድም ነኝ ብላችሁ ጻፉ። አይና መልሼ እደውልላችኋለሁ። ከደወላችሁም እመልስላችኋለሁ ማለት ነው። እሱን አድርጉ። የጌታ ጸጋ ይብዛላችሁ። ተባረኩ። 103,000 ላይኮችን አያለሁኝ። ተባረኩ። ድንቅ ነው። ጌታ እጅግ የተባረከ ጊዜን የሰጠን። ታሬ ስመጣ እንገናኛለን፣ እንጫወታለን። ሰፊ ጊዜ ይኖረናል። እዚህ የምትኖሩ ካላችሁም እንደዚሁ የምትኖሩበትን አካባቢ ከነገራችሁን የሚረዳችሁ ሰው አገልጋይ፣ አስተምሮ የሚያጠምቃችሁ አገልጋይ ፈልጌ አገናኛችኋለሁኝ። እዚህ አሜሪካ የምትኖሩ ከሆነ ልጽፉልኝ ትችላላችሁ በስልክ ቁጥሬ። ኢትዮጵያም ካላችሁ አሉ አብያተ ክርስቲያናት። አውሮፓ የምትኖሩ ከሆነ አረብ ሀገራት እንኳን የምትኖሩ ከሆነ አሉ እንደዚህ የሚያገለግሉ ለእግዚአብሔር መንግስት የሚተጉ ወንድሞች ስላሉ ከእነሱ ጋር አገናኛችኋለሁ ማለት ነው።
ወዳችኋለሁኝ። ተባረኩልኝ። ሰላማችሁ ብዝት ይበል። ሻሎም ብያለሁ። መልካም ጊዜ። አሜን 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 አሜን። ቴንክ ዩ ባይ።